አሜሪካና ደቡብ ኮሪያ የሁለትዮሽ የጋራ የባህር ኃይል ወታደራዊ ልምድ መጀመራቸውን አስታውቀዋል ሁለቱ አገራት የጋራ ወታደራዊ ልምድ ሲያደርጉ ይህም መጀመሪያቸው ባይሆንም በቅርቡ ደቡብ ኮሪያ ከጎረቤቷ ሰሜን ኮሪያ ጋር የጦርነት አፋፍ ላይ እንደሆነች እየተነገረ ባለበት መሆኑ ግን ግልጽ የጦርነትን ጅማሮች ያሳያል እርግጥ ሰሜን ኮሪያ ቀድሞውንም ለጦርነት ዝግጁ እንደሆነች ያሳውቀ ሲሆን ከከፍተኛ የጦር መኮንኖቿ ወታደራዊ ሚኒስትር እንደተገኘባት ግን ተሰምቷል ነገር ግን ይህ ወታደራዊ ሚኒስትር ማፈትለኩና በሲውል ግዛት በሚደረጉ ተደጋጋሚ የጦር ልምምዶች ዋሽንግተን መሳተፏ ለፒዮንጋንግ ስጋት ወይስ ድል የሚለውን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን ደረጀ መንግስቱ ነኝ ከአንድ ምእት ዓመት በላይ በግዛቷ ጦርነት አካሄዳ የማታውቀው አሜሪካ አጋሮቿን የጦር መሳሪያ እያስታጠቀች መቀጠሏ ለዳር ተመልካች ግራ የሚያጋባ ሆኗል አሜሪካ ከቅርብ ዓመታት ወዲህ ከሰሜን ኮሪያ ከቻይናና ከሩሲያ ጋር ውጥረት ውስጥ ገብታለች ይህ ውጥረት ምናልባት ወደ ጦርነት ሊያስገባኝ ይችላል በሚል ስጋት ከ30 በላይ ሀገራትን አቅፎ የያዘውን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶን ከኤፍ 16 የጦር ጀት እስከ ብረት ለበስ ተሽከርካሪዎች ቢሊዮን ዶላሮችን እያፈሰሰች ማስታጠቋን ቀጥላለች በሩሲያ ዩክሬን ጦርነት ሽንፈት የገጠማት የምትመስለው የዓለም ልዕል ሀያል አገር አሜሪካ አሁን ደግሞ ሰሜን ኮሪያን በጃዙር ጦርነት ለመሞከር ያሰበች ይመስላል ለዚህ ማሳያ ደግሞ አጋር ከምትላት ደቡብ ኮሪያ ጋር አሜሪካ ሰራሽ የሆነ ኤፍ 16 የጦር ጀት የተሳተፈበት ግዙፍ የተባለለትን የጋራ የባህር ኃይል የወታደራዊ ልምድ በትላንትናው ለት መጀመሯ ተሰምቷል ይህ ደግሞ በደቡብ ኮሪያና በሰሜን ኮሪያ መካከል ያለውን የፖለቲካ ለመግባባት የበለጠ ያባብሰዋል የሚሉም ተበራክተዋል ነገር ግን የዋሽንግተን ወዳጅነትን ያደነቁት የሲውል ከንቲባ የሰሜን ኮሪያ አላስፈላጊ ስጋትን ለመቀነስ ደቡብ ኮሪያ የኒኩሌር የጦር መሳሪያ መታጠቅ ግድ ነው ሲሉ አጽኖ ሰጥተዋል ክለውም ቀድመውንም ኒኩሌር ባለመታጠቃችን ፒዮንጋንግ እንደፈለገች እንድትፈነጭ ፈቅደንላታል ሲሉ ተናግረዋል ውለት የተጀመረውን የዋሽንግተንና የሲውል የጋራ ወታደራዊ ልምድ አስመልክተው የዩናይትድ ስቴትስ ኦፍ አሜሪካ አየር ኃይል ዋና አዛዥ ጄኔራል ዴቪድ አልቪን በሰጡት መግለጫ ደቡብ ኮሪያ ከየትኛውም በኩል የሚቃጣባትን ጥቃት ለመከላከል አሜሪካ አጋር ሆና ትቀጥላለች ሲሉ ተደምጠዋል የአየር ኃይሉ ሀገራቸው ሲወልን ከየትኛው ጥቃት እንደሚከላከሏት ዝርዝር መረጃ ከመስጠት ቢቆጠቡም አሜሪካ ከደቡብ ኮሪያ ጋር በጣም የጠበቀ ግንኙነት ያላት በመሆኑ ከሰሜን ኮሪያ የሚደርስባትን ጥቃት ለመቋቋም ጠግዛታል ያለችውን ሁሉ ድጋፍ ስታደርግ ለረጅም ዓመታት ቆይታለች ነገር ግን ደቡብ ኮሪያና ሰሜን ኮሪያ የመገናኛ ብዙን ዘመቻ የወታደራዊ ፉክርና የሳይበር ጥቃት አንዳቸው በአንዳቸው ላይ ከመተነኳኮስ በዘለለ ይህ ዜና እስካጠናከርንበት ጊዜ ድረስ ይፋዊ ጦርነት አልጀመሩም ይህ ሲባል ግን ሁለቱ ኮሪያዎች ወደ ጦርነት የሚገቡበት ቀነገደብ ባያስቀምጡም ወደ ጦርነት የሚያስገቧቸው ፖለቲካዊ አለመግባባቶች ግን ከጊዜ ወደ ጊዜ እየተባባሱ መጥተዋል በርግጥ አሜሪካ አጋሮቿን በጦር መሳሪያና በገንዘብ የማስጣጠቅ አላማዋ አጋሮቿ በማሰብ ሳይሆን በተዘዋሪ የራሷን ጂኦፖለቲካዊ ጥቅም ለማስከበር ያለመ እንደሆነ ግን የአደባባይ ሀቅ መሆኑ ይታወቃል ከኮሪያ ልሳነ መደር እስከ ደቡብ ቻይና ባህር ድረስ አሜሪካ ነጻና ክፍት የሆነ የንግድ መስበር እንደምትፈልግ በርካታ ማስረጃዎች ያሳያሉ በተለይ ኔቶ የሚባለው ቡድን በማስፋፋት በኢንዶ ፓስፊክ ላይ የበላይነት ለመያዝ እየተንቀሳቀሰችም እንደሆነ ተመላክተዋል በዚህ ቀጠና ደቡብ ኮሪያ ደግሞ ቁልፍ ሚናዋን ትጫወታለች የአሜሪካ አየር ኃይል ዋና ጄኔራል ዴቪድ አልቪን በዋሽንግተንና ሲውል መካከል የተጀመረው የጋራ ወታደራዊ ልምድ መቼ እንደሚጠናቀቅ የገለጹት ነገር ባይኖርም በኮሪያ ኦሳና አየር ማረፊያ በሚገኘው በሰባተኛው የአየር ኃይል ጣቢያ ውስጥ ሙከራ መጀመሩን አስታውቀዋል አክለውም ይህም ዝግጅትና የውጊያ ውጤታማነትን ለማመቻቸት ኤፋ16 ተዋጊ ለጊዜው በሙከራው እንዳልተሳተፉ ይፋ አድርገዋል የሰሜን ኮሪያ አየር ኃይል የታጠቃቸው የጦር መሳሪያዎች ማለትም ሚግ 23 ሚግ 19 ና ሚግ 21 በአብዛኛው በሙዚየም ውስጥ ተቀምጠው የቆዩና ጊዜያቸው ያለፉ ናቸው ሲሉ ዲቪድ አልቪን ተናግረዋል እነዚህ ሰሜን ኮሪያ የታጠቀቻቸው መሣሪያዎች ደቡብ ኮሪያ ከታጠቀቻቸው ኤፍ 16 ኤፍ 15 ና ኤፍ 35 ተዋጊጅቶች ጋር ሲነጻጸሩ ስጋት ሊደቅኑ አይችሉም ሲሉ አመላክተዋል ነገር ግን የደቡብ ኮሪያን የአየር ኃይል ዝግጅትነት አስፈላጊነት ነው ሲሉ አጽኖት ሰጥተዋል አሁን ያለውን የኃይል ዝግጅትነት ለማሻሻልና የወደፊት ችሎታዎችን በማዳበር ላይ አሜሪካ ከአገሮቿ ጋር በቅንጅት እንደምሠራ የጠቆሙት የአየር ኃይል አዛዡ ለቀልጣፋ ውጊያዎች መዘጋጀት እያስፈልጋል ሲሉ አስታውቀዋል ከገረብ ዓመታት ወዲቅ ቻይና ሰሜን ኮሪያ ሩሲያ ኢራን አጋርነታቸውን እያጠናክሩ ሲሆን አሜሪካ በኢንዶ ፓስፊክ ውቅያኖስ ላይ የምታደርገው መስፋፋት በተለይ ሞስኮና ቤጂንግ እንደ ስጋት ይመለከቱታል ታዲያ ይህ እያደገ የመጣው የዓለም ሀያላን አገራት ትካሻ ለትካሻ መለካካት ሶስተኛው የዓለም ጦርነት ዳግም መጀመሩ የማይቀር መሆኑን የሚያሳዩ ነው ሲሉ የጂኦፖለቲካ ተንታኞች ስጋታቸውን እየገለጹ ይገኛሉ አሜሪካና ደቡብ ኮሪያ ሰሜን ኮሪያ የኒክሌር ጦር መሳሪያ ጥቅም ላይ የምታውል ከሆነ የኪም አገዛዝ ያበቃል ሲሉ ደጋግመው እያስፈራሩ ቀጥለዋል ይህ ማስፈራራት እጅጉን የሚያሳስባት የማይመስለው የኪም ሀገር ሰሜን ኮሪያ የአሜሪካን ግዛት ዘልቆ ሊያወድም የሚችል የፓለስቲክ ሚሳይል እንዳላት ደጋግማ አስታውቃለች እንደነዚህና መሰል ውጥረቶች በሚነገሩበት በአሁኑ ወቅት ሰሜን ኮሪያ የባህር ኃይል ማጠናከር ቅድሜ የምትሰጠው የለዋላዊነት ማስከበር ጉዳይ ነው ሲሉ ኪም ተናግረዋል ባለፈው ዓመት ኪም በሰጡት መግለጫ የሰሜን ኮሪያ ወታደራዊና የጦር መሳሪያ ማምረቻ ኢንዱስትሪ ማበልጸግ ከአሜሪካና ከአጋሮቿ የሚመጡ ማናቸውንም ጥቃቶች ለመከላከል ያስችላል ሲሉ መናገራቸው የሚታወስ ነው በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና ውክል የሀገሪቱን መሪ ዋቢ አድርጎ እንደዘገበው ከሆነ ዘመናዊ የባህር ኃይል ልማትን ከግዛታዊ የጸጥታ አካባቢ አንጻር ቅድሚያ ትኩረት ይሰጠዋል ሲል ዘገባው አክሎ መረጃው ምን እንደሆነ ባይገልጽም ለፒዮንጋንግ ስጋት የዳቀነ ሚስጢራዊ ሥራ አሜሪካ ስትሠራ እንደነበር የሰሜን ኮሪያ ከፍተኛ የደህንነት ባለሥልጣናት ነግረውኛል ሲል በዘገባ አካቷል ሰሜን ኮሪያ በቀጠናዋ እየተጠናከረ የመጣውን በተለይ ከቅርብ ዓመታት ወዲህ የአሜሪካ ደቡብ ኮሪያና የአሜሪካ ጃፓን የጋራ ወታደራዊ ልምዶች ስጋት እንዳለው የምታምን ሲሆን ይህንን አላስፈላጊ ጥምርት ለመመከት ሰሜን ኮሪያ ዝግጁና ሲሉ ፕሬዝዳንት ኪም ተናግረዋል ሆኖም ይህንን ጥምርት የማይቀበሉት ፕሬዝዳንት ኪም አገራቸው ከየትኛውም የጠላት ቀጠና ለሚተነኮስባት ጥቃት አጸፋዊ እርምጃ ትወስዳለች ሲሉ ዝተዋል ኬም እንደሚሉት ሀገራቸው ማንም ሀገራት ያልታጠቀውን የኒኩሌር መሳሪያ እንደታጠቀች አሞካችተው አዳዲስ ሚሳይሎችን ሰሜን ኮሪያ በፍጥነት እያመረተች ነው ሲሉም ተደምጠዋል በዓለም አቀፍ ደረጃ ችግሮች ሲፈጠሩ ሁለት ነገር ብቻ ነው ብለው የሚያምኑት ኬም እሱም ውይይትና ጦርነት ናቸው ነገር ግን እኛ በበለጠ ዝግጅት የምናደርገው ለጦርነት ነው ሲሉ አስታውቀዋል አሜሪካ አሁን እየደችበት ያለውን የእጃዙር ጥምዘዛ የማታቆም ከሆነ በራሷ ላይ አስከፊ መዘዝ ይከተላታል ሲል ያስጠነቀቀው ደግሞ የሰሜን ኮሪያ ጦር ነው በሰሜንና በደቡብ ኮሪያ መካከል ያለው ድንበር ቀድመውንም በዓለም ላይ ካሉት በጣም ወታደራዊ ጦርነቶች ከሚካሄዱበት አንዱ ሲሆን ይህንን ቀጠና ስጋት ብላ የምታምነው ፒዮንግንግ ከፍተኛ መጠን ያለው መድፍና ወታደራዊ ቁሳቁስ ወደ ሲውል ድንበር ማስጠጋቷን ቀጥላለች ነው የተባለው ፒዮንጋንግ ከጎረቤቷ ደቡብ ኮሪያ አሜሪካና ጃፓን ጋር የዲፕሎማሲያዊ መሻከር ቢገጥማትም ነገር ግን ከሩሲያ ጋር ባሳለፍነው ሰኔ ወር ላይ የወታደራዊ ትብር ስምነት መፈራረሟ የሚታወስ በዓለም አቀፍ የስትራቴጂክ ጥናት ተቋም የመከላከያና ወታደራዊ ትንታኔ ተባባሪ የሆኑት ጆሴፍ ዲምፖሲ እንዳስታወቁት ከሆነ የሰሜን ኮሪያ ከባባድ መሣሪያዎችን የመታጠቅ ዓላማዋ ሊገባን አልቻለም ሲሉ ተደምጠዋል ይህንን ትንታኔ ስናዘጋጅ አልጀዚራን ሮይተርስን ዘጋርዲያን አሶሽትድ ፕሬስን ሴኒንና ቲያርቲን በዋቢነት ተጠቅመናል